ሰላም ሰላም እንዴት ናችሁ ውድ የማላቶሪያልስ ቤተሰቦች ዛሬ የኢንተርናሽናል ማርኬቲንግ አራተኛ ክፍል የሆነውን የፕሮዳክት ፖሊሲ ዲሲዥን ኤንድ ፕላኒንግን ለማየት እንሞክራለን እንግዲህ ለቻናሉ አዲስ የሆናችሁ ቻናሉ ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም የቻናሉ ቤተሰቦችም ይሄን ቪዲዮ የምትከታተሉም ቪዲዮውን ካያችሁ በኋላ ላይክ ማድረጋችሁን እንዲሁም ለብዙዎች ሊደርስ ለሰዎች ሼር ማድረጋችሁ እንዳትረሱ ስለጠይቃለሁኝ ዛሬ እንግዲህ በዋናነት ከፕሮዳክት ጋር ተያይዞ ያሉ ኮንሰርኖችን ኮንሴፕቶችን ለማየት እንሞክራለን ግሬን ደዚ በኋላነት የኢንተርናሽናል የቤዚካሊ የማርኬቲንግ ሚክስ ኤለመንት ከሚባሉት ውስጥ ኮመንሊ ከሚታወቁት ለ4P ብለን ከምናጋቸው ውስጥ ፕሮዳክት ፕራይስ ፕሮሞሽናል ፕሌስመንት ውስጥ አንዱና የመጀመሪያው ነው ፕሮዳክት ነው በኋላነት የምንመለከተው ይሄንን ካውን በፊት እንግዲህ ኢንተርናሽናል ማርኬቲንግ ላይ ከመጣችን በፊት ፕሪንሲፕል ኦፍ ማርኬቲንግ ላይ ሜቢ ካሳውሳችሁ ዛሬ በሰፊው ለማየት ሞክረናል ፕሮዳክት ማለት ምን ማለት እንደሆነ የፕሮዳክት አይነቶቹ ምን ምን እንደሆኑ ፕሮዳክት ምን ምን ማለት እንዳለበት ሌቭሎቹን ሁሉ ሳይቀር ከፕሮዳክት ጋር ተያይዞ ያሉ ሜጀር ኤለመንቶች ምን እንደሆኑ በሰፊው ዛም ላይ ስራየን ኮንሴፕቱን ዛሬ የበለጠ ማግኘት ትችላላችሁ እዚህ ጋር በኋላነት ምን መለከተው ኢንተርናሽናሊ ፕሮዳክትን በምን አይነት መልኩ በኢንተርናሽናል ማርኬቲንግ ውስጥ ፕሮዳክት ምን አይነት ቅርጽ ምን አይነት ስትራክቸር ምን አይነት መልክ ነው ያለው የሚለውን ለማየት ያክል ብቻ ነው ምን ሞክረው እንጂ ከዛ በዘለግ በሰፊው እንዳልኳችሁ መንደስ ብላችሁ ፕሪንሲፕል ኦፍ ማርኬቲንግ ላይ እየሰራሁትን የፕሮዳክት ፓርት መንደስ ብላችሁ እንድታዩት ገብዛለሁኝ So, we're going to concern ourselves. So, international product today discussed in selling the product is made for a domestic buyer to the foreign market is less effective. I mean, the domestic buyer is running on a product that the foreign market is less effective. But I'm really going to product which Carlos Westacker is the domestic purposes of product which international market today when the foreign market is not effective. ያም አይሆንበት ምክንያት ምንድነው ስንል some products cannot be sold at all the foreign markets without a modification yani modification foreign market ላይ መሸጥ አንችልም ነው so maybe አንዳንዶቹ ሊሸጡ ይችላሉ አምሳሌ global imported products አሉ almost በጣም standardized imported products so እንደዛ አይነት products ሲሆኑ maybe እንደዛ አይነት chance አላቸው or የመሸጥ chance አላቸው ካልሆነ ግን የምናመርተው ማንኛውም በተለይ domestic purpose ወይ ነው ለምሳሌ ኢትዮጵያ ውስጥ ከሆነ የኢትዮጵያን ካስተመር ቤዝ አድርጎ የኢትዮጵያን ካስተመር ሰግመንት አድርጎ ፕሮዲዩስ ያደረገውን ፕሮዳክት ኬንያ ማርኬት ላይ አሲቲዝ ቢሄድ ሰክሰስፉል አይሆንም ነው ሶ ምን ይፈልጋል a little bit modification ይፈልጋል ነው ሶ from the customer value perspective the product acceptance is greater than when tailored to their specific market needs ነው የሚለው ስለዚህ እንዳጠቃላይ ከካስተመር ቫልዩ ፐርስፔክቲቭ ወይ ደግሞ ካስተመር ለአንድ ፕሮዳክት ከሚሰጠው ግምትና እሴት አንጻር product accept የሚደረገው ወይ ደግሞ adopt የሚደረገው ማርኬቱ ላይ በተቻለ መጠን ከዛ ማርኬት ኒድ ጋር ታይለር ማድረግ ሲቻል ነው ማለት ነው። ነጠቃላይ ኢንተርናሽናል ማርኬተሮች በተለይ ከፕሮዳክት ዲሲዥን ጋር ተያይዞ ምን አይነት ጉዳዮችን መለከታሉ ስንል የዚህ ስታንዳርዳይዜሽን እና የአዳፕሽን ጉዳይ እንዲሁም የብራንዲንግ የሌብሊንግ የፓኬጂንግ ኢሹዎች እነሳሉ ሌሎች የፕሮዳክት አትሪቢዩቶች ኳሊቲዎች ይታያሉ እንዲሁም የፕሮዳክት ላይፍ ሳይክል ስቴጆችን ለማየት እንሞክራለን። ሶ የፕሮዳክት ላይፍ ሳይክል ስቴጅ ስንመለከት እስከዛሬ ከምናውቃቸው የኢንትራክሽን ግሮዝ ማቹሪቲ እና ዲክላይን ብለን የምናውቀው አይነት ስቴጅ ወደ ኢንተርናሽናል ፕሮዳክት ሲመጣ ትንሽ ቅርጽ ላይ ይችላል እሱንም ለማየት እንሞክራለን። እንዳጠቃላይ ፕሮዳክት ብለን የምንጠራው ምንድነው ስንል ፕሮዳክት እንግዲህ ታንጀብል እና ኢንታንጀብል ዩናይት ፊቸሮችን የያዘ ነገርን ፕሮዳክት ብለን እንጠራዋለን። እንግዲህ በዛ ውስጥ የኳሊቲ አስፔክቶች ያሉበት የብራንድ ኢሹዎች ያሉበት ዋረንቲ ያለው እንዲሁም ፕሮዳክት ስንባልም የአፍተር ሴል ሰርቪስን የሚጨመር መሆን ይጠበቅበታል። እንግዲህ ስለ ፕሮዳክት ሌቭል ስናወራ ካሁን በፊትም ከዚህ ከኦግመንተር ጋር ከኮር ፕሮዳክት ጋር እያነሳናቸውን ብሩ የፕሮዳክት እንትኖች አሉ አብሮ ፊቸሮች አሉ። ስለዚህ ፕሮዳክት ብለን የምንጠራው እንግዲህ እንዳጠቃላይ ያን ነው ወይም ፕሮዳክት ብለን የምንጠራው ኤኒቲንግ ዛት ካን ቢ ኦፈርድ ፎር አ ማርኬት ፎር ዘ ፐርፐስ ኦፍ ኮንሳምፕሽን ነው ወይም ደግሞ ማርኬት ላይ የሚቀርብ ማንኛውንም ነገር ዊ ኮል ኢት ፕሮዳክት ብለን እንደምንጠራው በውስጥ ወደ 10 አካባቢ የሚደርሱ ኢንቲቲዎች እንዳሉበትም ለማየት ሞክረናል ካሁን በፊት በነበረን የፕሮዳክት ቪዲዮ ፕሪንሲፕል ኦፍ ማርኬቲንግ ላይ እዛ ላይ መለስ ብላችሁ ሰፋ ባለ ሁኔታ ማየት ትችላላችሁ። እንዳይደጋገም ብዬ ነው እዚኛው ላይ ያለመጣሁት። ስለዚህ ያንን በደንብ መለስ ብላችሁ ብታዩት ሞር ክሊር ይሆናል። ሶ እንግዲህ ፕሮዳክት ብለን የምንጠራው እንዳጠቃላይ ታንጅብል እና ኢንታንጅብል ናይት ፊቸሮችን የያዘ ነገር እንደሆነ ነው ፕሮዳክት ብለን የምንጠራው። ሶ ዘ መልቲናሽናል ማርኬተር መስት ሉክ አት ዘ ፕሮዳክትስ አስ ኤ ቶታል አ ኮምፕሌት ኦፈሪንግ ኦር ከስተመር ቫልዩ ነው። ስለዚህ እንዳጠቃላይ የመልቲናሽናል ማርኬተሮች ስለ ፕሮዳክት ሲመለከቱ የሚመለከቱት ከከስተመር ከሚሰጠው ቫልዩ አንጻር ነው የሚመለከቱት ማለት ነው። ዘን ወደ ፕሮዳክት አክሴፕታንስ ኦር አዶፕሽን ስንመጣ እንግዲህ በማርኬት ላይ በጣም የኢንተርናሽናል ማርኬተሮችን ከሚያስጠንቃቸው አንዱ ጉዳይ እንዴት ነው የመጣውትን ፕሮዳክት እዛ ማርኬት ላይ ይቀበሉታል ወይስ አይቀበሉትም ወይ የአዶፕሽን ጉዳይ ማርኬቱ አዶፕት ያደርገዋል ወይም አክሴፕት ያደርገዋል ወይ የሚለው ነው ማለት ነው። ሶ ፕሮዳክት አዶፕሽን ብለን የምንጠራው አይዲያ ዘ ሜጀር ኬሽን ነው። በተለይ ለማርኬተሮች ለፕሮዳክሽን ማኔጀሮች ሊሆን ይችላል ኢቭን ለማርኬቲንግ ማኔጀሮች ትልቁ ጥያቄው
የመጣውን ፕሮዳክት አክሴፕት ያርጉታል ወይ ነው ይሄ የትኛውም ቦታ ኖት ኦንሊ ኢንተርናሽናል ማርኬት ላይ ብቻ አይደለም በማንኛውም ዶሜስቲክ ናይት ማርኬትም ላይ ቢሆን የሚያስጨንቀን ጉዳይ የዚህ ጉዳይ ነው ፕሮዳክት አዶፕሽን ፕሮዳክቱን አክሴፕት ማድረግ ጣሙን ፍሌቨሩን ካለሩን ብራንዱን ኤኒቲንግ ያንን የሞደድ ከዛ ያንን ኢሲ ቫሊዩ ፕሮፖዝ የማድረግ ጉዳይ በጣም የሚያስጨንቅ ኮንሴፕት ነው ማለት የሚያስጨንቅ ኮንሴፕት ነው ሶ ፕሮዳክት አዶፕሽን ብለን እንደምንጠራው ኮንሴፕት ነው ያ ደግሞ ሞር ኢንተርናሽናል ማርኬቲንግ ላይ ሲሆን በጣም ይከብዳል ምክንያቱም ኢንተርናሽናል ማርኬቲንግ እንግዲህ ካምፕ ዲስከስ ማድረግ እንደሞከር ነው ማርኬት ምን አደረገው ሞር ዛን ቱ ኔሽንስ ነው ከሁለት ሀገር በላይ ነው ስለዚህ ሞር ዛን ቱ ኔሽንስ ሲሆን ሞር ዛን ቱ አንኮንትሮሌብል ኤሌመንቶች አሉ ማለት ነው ስለዚህ ባንዱ ካልቸር አክሴፕት ተደረገ የፕሮዳክት አይነት ማለት በሌላ ካልቸር አክሴፕት ላይደረግ ይችላል ማለት ነው ስለዚህ ሁሌም ያስጨንቀናል ማለት ነው ሶ ፕሮዳክት አክሴፕት እንዲደረግ ከፈለግን ምን ማድረግ አለብን ስንል በአንደኛነት እነዚህ ቢስ የተደረጉት ኤሌመንቶች አሉ ከዚህም በተጨማሪ ሌሎች ይኖራሉ ግን ቤዚካሊ እነዚህ ኢሹዎች መኖር ይገባቸዋል አንኛው ሪላቲቭ ናይት አድቫንቴጅ መስጠት ይጠበቅበታል ነው ካሉት አማራጮች ምሳሌ አዲስ የለስላሳ መጠጥ ዘን ከመጣን የለስላሳ መጠጥ ከነበሩት የለስላሳ መጠጦች ሪላቲቭሊ አድቫንቴጅ ጄስ ሊሆን ይገባዋል ነው ምናልባት በፊት ያሉት የለስላሳ መጠጦች ሜቢ በጣም የስኳር ኮንተንታቸው ሃይ ከመሆኑ የተነሳ ለጤና ጉዳት የሚኖራቸው ከሆነ የኛ ደግሞ ምናልባት የጤና ጉዳት የሌለው ነገር ግን የስኳር ጣዕም ያለው አይነት ምርት መሆኑ ምናልባት ሪላቲቭ አድቫንቴጅ ሊሆን ይችላል ግን ቤዚካሊ አሁን ላይ ካሉት ኤግዚስት ካደረጉት ፕሮዳክቶች በተሻለ ሁኔታ የኛ ቤተር የሆነ አይነት እሱን ማሳየት ይጠበቅብናል ኮምፓቲብል መሆን ይጠበቅብናል በተለይ ከሎካል ከስተም አንጻር እኛ ያንን ፕሮዳክት እንድንሸጥ ካሰብንበት ማርኬት አንጻር አብሮ ኮምፓቲብል የሆነ ሊስማማ የሚችል መሆን ይጠበቅበታል ትራይብሊቲ ነው ያ ማለት ሊሞከር የሚችል ቴስት እናደርገው የምንችል መሆን ይጠበቅበታል ዲቪዚቢሊቲ ብለን የምንጠራው ሌላኛው ኮንሴፕት ነው ያ ማለት የሆነ ያክል ፖርሽኑን ቴስት መደረግ የሚችል መሆን ይጠበቅበታል ለዚ ሰዎች ያን ፕሮዳክት ከመግዛታቸው በፊት ፕሮዳክቱ ሪሊ አስተማማኝ እንደሆነ ወይ ደግሞ ሰርቪሱ ሪሊ አስተማማኝ እንደሆነ እንዲያውቁት ትራይብል መሆን ይጠበቅበታል ነው ሊሞከር የሚችል መሆን ይጠበቅበታል ያኛው ኦብዘርቬብል ቢሆን ሞር ሪኮመንድ ይደረጋል እንግዲህ ያንን ለማድረግ ኮሙኒኬት ማድረግ ሊሆን ይችላል ወይ ደግሞ በተለያየ አይነት ሚንስ ሜቢ ኦብዘርቬብል ማድረግ ይጠበቅብናል ነው እንደዶት ጌታ ሶሻል ሜዲያ አክሴፕታንስ ለማግኘት እዚ ሰዎችን ሬንፎርስ ለማድረግ በተቻለ መጠን ፐብሊክሊ ኦብዘርቭ ይደረግ የሚችል መሆን ይጠበቅበታል ከዛ በተቻለ መጠን ደግሞ በጣም ኮምፕሌክስ መሆን የለበትም as much as possible it needs to be more less complex more less now complexity በጣም less መሆን ይጠበቅበታል simpler መሆን ይጠበቅበታል ይሲ ካሉት ፕሮዳክቶች አንፃር የኛ ፕሮዳክት more እንዲወድር ከፈለግን it needs to be more less complex መሆን ይጠበቅበታል ነው ከዛ ወደ IPLC ስንመጣ ወይንም ኢንተርናሽናል ፕሮዳክት ላይፍ ሳይክል ስንመጣ እንግዲህ በአንድ ስቴጆቹ ወደ አምስት ደረጃዎች አሉት ግን ያው ስቴጅ 0 ተብሎ የሚጀምረው የዶሜስቲኩን ኮንሲደር ስለማናደርገው ግን ያው ቤዙ ግን ያው የዶሜስቲኩ ነው ግን ከዶሜስቲክ በኋላ ነው ወደ ኦቨርሲ የሚሄደው ምን ይመስላል ስቴጁ ስንል እስከዛሬ እንደምናቃቸው ኢንትሮዳክሽን ምናን ያናል ለምቆጥረው ሶ እንግዲህ ከስቴጅ 0 እስከ ስቴጅ 4 ይሄዳል ግን ያው በመሃል አምስት ስቴፖች አሉት ብለን መጥራት እንችላለን አምስት ዲስቲንክት ነው ስቴጆች አሉት So the international product life cycle is a stage through which the product passes from the inauguration to its stage name. So inaugurate can be direct, but it's a stage address. So the product is a stage, innovate, locally, adopt, and domestically, the product is a domestically product አስገብተ ነው አስተዋውቀ ነው ዘን ስካምን ድረስ እስከ ስዴጅ ነው ወይንም አክሴፕታንስ ስካት አድረስ ኦር ኤልስ ሜቢ ወርልድ ዋይድ ኢሚቴት ተደርጎ ያ ፕሮዳክት ኤቭሪዌር ከኛ ይልቅ ከኛ በተጨማሪ ብዙ ሰዎች ያን ፕሮዳክት ማቅረብ የሚጀምሩ ከሆነ ያን ነው እንግዲህ የመጨረሻው ዴጅ ብለን እንጠራው ሪቨርሳል ብለን እንጠራው ስለዚህ ከዛ እስከዛ ድረስ ከኢናጉሬሽኑ ያ ማለት እንግዲህ ከመጀመሪያው ከጥንስሱ እስከ ሞቱ ድረስ ያለውን ስቴጅ የሚያሳየንን we call it international product life cycle ብለን እንጠራዋለን እንዳልኳችሁ አምስት ስቴፕ አለ የመጀመሪያው ሎካል ኢኖቬሽን ነው ከዛ ኦቨርሲ ኢኖቬሽን አለ ማቹሪቲ አለ ወርልድ ዋይድ ኢንቪቴሽን አለ ዘን ሪቨርሳል አለ ሜቢ ሐሳቦችን ሞር ክሪል ለማድረግ ሎካል ኢኖቬሽን ብለን እንጠራው እንግዲህ እንዳልኳችሁ ምንም ፕሮዳክት ፕሮዲስ ሲደረግ ኢንተርናሽናል ማርኬት የሚጀምረው ከሆነ ዶሜስቲክ ማርኬትን የሚጀምረው ሶ ዶሜስቲካሊ ፕሮዳክቱን የመጀመሪያውን እሺ ምን ጀመርበትን ያን ሎካል ኢኖቬሽን ብለን እንጠራለን ዘን ዶሜስቲካሊ ፕሮዳክቱን ፕሮዲስ አድርገን ዶሜስቲክ ማርኬት ላይ ካስተዋውቅን በኋላ ዘን የዶሜስቲክ ማርኬቱ ዲማንድ ምን ያደርጋል ፉል ይሆናል ዘን የዶሜስቲክ ማርኬቱ ፉል እንደሆነ ካወቅን በኋላ ወደ ምን ሄዳ ማለት ወደ ኦቨርሲ ኢኖቬሽን ሄዳለን እሺ ኦቨርሲ ኢኖቬሽን ሄዳለን ዘን ኦቨርሲ ማለት እንግዲህ ወጣ እንላለን ማለት ነው ሶ አሁን ኢንተርናሽናል ማርኬት ስለሆነ ኦቨርሲ ኢኖቬሽን ይኖራል ዘን ኦቨርሲ ኢኖቬሽን ላይ ፕሮዳክቱን በደንብ ካስተዋውቅን በኋላ ምን ይላል ማቹሪቲ ስቴጅ ላይ ይደርሳል ማቹሪቲ ስቴጅ ላይ እንግዲህ ሲደርስ ያው አንድም ማቹሪቲ ስቴጅ ላይ እንዲደርስ የሚያደርጉት አንዱ ምክንያት ምንድነው ስንል ኢቭን ኮምፒውተሮች ሁሉ መግባት ይጀምራሉ ሲኛም ፕሮዳክት
ይሄ ፕሮዳክት ኦር ይሄ ነገር ቢያዋጣ ነው ሰው አንዳንድ ምክንያቱም ድርጅቶች ከአንድ ሀገር ዘለው ኢቨን ወደ ሌላ ሀገር ሁሉ መሄድ ሲጀምሩ ዘን ያንን ፕሮዳክት ከሌላ ሀገር የመጡ ሰዎች ፕሮዲስ ያደርጉ እዛ ማርኬት ላይ ማቅረባቸውን ሲያዩ ይሄ ፕሮዳክት ቢያዋጣ ነው ወደሚል አይነት ሴንስ ስለሚገቡ ሌሎች ኮምፒውተሮች ሁሉ ያንን ምን ያደርጋሉ ጆይን ያደርጋሉ ማለት ነው። ዘን ኢቨን ያ ነገር ደግሞ ወደምን ያደርጋል ማለት ነው መጨረሻ ላይ ወደ ወርልድ ዋይድ ኢሚቴሽን ይደርሳል ማለት ነው። ስለዚህ ኤቭሪዌር የእኛን ፕሮዳክት የሚመስል አይነት ፕሮዳክት በቀላሉ እዛ ዶሜስቲክ ማርኬቱ ላይ ፕሮዲስ እየተደረገ ሎካሊ ምን ይደረጋል ማለት ነው ይቀርባል ማለት ነው። ስለዚህ ፋይናሊ ወደ ምን ይደርሳል ማለት ነው ወደ ሪቨርሳል ይደርሳል ማለት ነው። ስለዚህ አይዘር ያንን ፕሮዳክት ከገበያ እናስወጣና ምናልባት ደግሞ ሌላ ፕሮዳክት ሜቢ ኢንትሮዲስ እናደርጋለን። ሶ ኮላፕስ ያደርጋል ማለት ነው ወደ ዴይዝ ይመጣል ማለት ነው። ሶ ያው ፕሮዳክት ልክ እንደ ሰው ልጅ ነው ራሱን የቻለ ላይፍ ሳይክል አለው። ስለዚህ መጨረሻው ሪቨርሳል ይሆናል ማለት ነው። ሶ እነዚህ ስቴጆች አሉት ነው እነዚህ ስቴጆች አሉት ሜቢ ትንሽ ፒል ለማድረግ ያክል የመጀመሪያው ሎካል ኢኖቬሽን ነው እንዳልኳችሁ። ሎካል ኢኖቬሽን ብለን የምንጠራው እንግዲህ በውስጡ ዶሜስቲካሊ ለመጀመሪያ ጊዜ ፕሮዳክቱን ፕሮዲስ የማድረግ ሂደት ነው ሎካል ኢኖቬሽን ብለን የምንጠራው። ኢት ሪፕሬዘንት ሬጉላር ኤንድ ሃይሊ ፋሚሊያር ፕሮዳክት ላይፍ ሳይክል ኢን ኦፕሬሽን ዊዝን ኢትስ ሆም ማርኬት ነው። ሆም ማርኬት ላይ የሚጀምረው ማለት ነው። ሆም ማርኬት ላይ የሚጀምረው በብዛት ይሄ አይነት ኢኖቬሽኖች የት ነው በብዛት የሚበዙት ሲል ኮምፔር ስናደርጋቸው ከዴቨሎፕድ ካንትሪዎች ይልቅ ሞር ኦፍ ከእነዚህ ሊስት ዴቨሎፕድ ከሚባሉት ወይም ዴቨሎፒንግ ከሚባሉት ካንትሪዎች ይልቅ በብዛት ዴቨሎፕድ የሚባሉ አይነት ሀገራቶች ላይ የሎካል ኢኖቬሽኖች በጣም ይበዛሉ። ከዛ በኋላ ያው ኮፒ የማድረግ ነገር ይበዛል። ያ ለምንድን የሚሆነ ስንል አንደኛው በጣም ፈርሞቹ ትልቅ የሆነ የቴክኖሎጂካል ኖሃው አላቸው አስ ኮምፔርድ ዛት ኦፍ ዴቨሎፒንግ ኤንድ ሊስት ዴቨሎፕድ ከሚባሉት አንጻር፣ ፕላስ በጣም አበንደንት ዩናይትድ ካፒታል አላቸው አዲስ ፕሮዳክቶችን ፕሮዲስ ለማድረግም፣ ፕላስ ዌልዝ ዩናይትድ ኮንሱመር ስላላቸው ያላቸውም ዋንት ሪላቲቭሊ አንሊሚትድ ዩናይትድ ዋንት ነው። ስለዚህ አዲስ ዩናይትድ ፕሮዳክትን ኢኖቬት የማድረግ ነገር በብዛት ዴቨሎፕድ ካንትሪዎች ላይ በጣም ይበዛ ማለት ነው። ሶ ኢኖቬሽን አር ሞር ሞስት ላይክሊ ኦከርስ ኢን ሞር ኦፍ ሃይሊ ዴቨሎፕድ ካንትሪ የምንለው ከዚህ አንጻር ነው ማለት ነው። ሶ ምን ይሆናል እንግዲህ ቤዚካሊ ሁሌም እዛ ላይ ይሆናል እያልኳቸው አይደለም፣ ነገር ግን በብዛት እዛ ይበዛል ነው። ቤዚካሊ ይሄ ስቴጅ ምንድን የሚሆነ ስንል እዚህ አሁን የሎካል ኢኖቬሽን ብለን የምንጠራው እንግዲህ ፕሮዳክቱን ለመጀመሪያ ጊዜ ኢኖቬት አድርገን ሎካል ማርኬት ላይ ወይም ደግሞ ሆም ማርኬት ላይ ወይም ደግሞ ዶሜስቲክ ማርኬት ላይ የምንጠራው ላይ ፕሮዲስ አድርገን ምናደርጋለን እናቀርበዋለን የዶሜስቲክ ማርኬቱ። ከዛ እንግዲህ ያለውን ሀሳብ ኮሜንት ሰጠንና ወይም ደግሞ እዛ ላይ ያለው ኒዱ ፉልፊል ማድረግ ሲጀምር ከዛ ወደ ምን ሄዳለ ማለት ነው ወደ ኦቨርሲ ኢኖቬሽን ሄዳለ ማለት ነው። ሶ ዋንስ ዊ ሲ ማቹሪቲ ኢን ሆም ማርኬት ሆም ማርኬት ላይ ማቹሪቲ ካየን በኋላ ዘ ፋርምስ ዊል ሉክ ኦን ኦቨርሲ ማርኬት ቱ ኤክስፓንድ ሴልስ ኤንድ ፕሮፊት ነው። ስለዚህ ሴልስ እና ፕሮፊታችንን እንድንጨምር ከፈለግን ወደ ውጭ ያሉትን ለማየት እንሞክራለን ማለት ነው። ዘን ወደ ምን መጣ ማለት ነው ወደ ኦቨርሲ ኢኖቬሽን መጣ ማለት ነው። ወደ ኦቨርሲ ኢኖቬሽን የምንመጣው ዋንስ የሎካል ኢኖቬሽን ወይም ደግሞ የሎካል ኢኖቬሽን ወይም ደግሞ ሎካል ሆም ማርኬታችን ላይ ያለው ዶሜስቲክ ማርኬት ላይ ያለው ፍላጎት ኦልሞስት ምን ስናደርገው ካልቲቬት ስናደርገው ያ ይሲድ ሆም ማርኬት ወይም ደግሞ ኦሪጂናል ማርኬቱን ወልድ ካልቲቬት ከተደረገ በኋላ ወይም ደግሞ ሎካል ዲማንዱ አድኬትሊ ሰፕላይ ካደረግን በኋላ ዘን የፋርሞቹ ታስክ የሚሆነው ዘይ ውልድ ሲ አን ኦቨርሲ ማርኬት ነው። ስለዚህ ኦቨርሲ ማርኬት ይሄዳሉ። ሶ ወደ ይህም ተብሎ ይጠራ ማለት ነው። በሌላ አጠራር ኢንተርናሽናል ኢንትሮዳክሽን ተብሎ ይጠራል። ሲ ኢንተርናሽናሊ ምን የምናደርግበት ኢንትሮዲስ የምናደርግበት ምክንያቱም ኢንተርናሽናል ለመባት ኢንተር የምትባተር ምንግዲህ ብያቸዋል ብያል ቢቲውን ቱ የሚለውን አይነት ተርም እንደሚገልጽ ነግራቸው። ስለዚህ ሞርዛን ሄድ ማን አሁን ከአንድ ሀገር በላይ ይሄድ ነው ሁለት ሀገር ሶስት ሀገር ይሄድ ነው። ሶ ኢንተርናሽናሊ ምርቱ ምን እያደረግን ነው ኢንትሮዲስ የምናደርግበት አይነት ስቴጅ ነው የኦቨርሲ ኢኖቬሽን ብለን የምንጠራው። ዘን ያው ፕሮዳክቶች ፋይናሊ ምን ላይ ይደርሳሉ ማቹሪቲ ላይ ይደርሳሉ። ሶ ኦቨርሲ ኢኖቬሽን ካደረግን በኋላ ማቹሪቲ ላይ ይደርሳል። ኦልሞስት ያው ዲማንድ የሆነ ሰዓት ፉልፊል ይሆናል ለዛ ፕሮዳክት ያለው ፍላጎት ካልቲቬት ይደረጋል ማለት ነው። ማቹሪቲ ብለን የምንጠራው ያን አይነት ስቴጅ ነው። ዘን ኢቨን ሊስት ዴቨሎፕድ የሚባሉ ካንትሪዎች ሁሉ ምክንያቱም ኢኖቬሽን ቅድም የነገርኳቸው ሞር ኦፍ ዴቨሎፕ የሚባሉ አይነት ሀገሮች ላይ ነው የሚኖረው። ከዛ እነሱ ናቸው በብዛት ማርኬቱ ላይ ጆይን የሚያደርጉት። ዘን ኢቨን ሊስት ዴቨሎፕድ ካንትሪ የሚባሉት ካንትሪዎች ሁሉ የኤክስፖርት ቮሊማቸው እየቀነሰ ይመጣል። ኢቨን ያንን ፕሮዳክት በእነሱም በራሳቸው ሀገር ሁሉ ፕሮዲስ ለማድረግ ጥረት የሚያደርጉበት አይነት ስቴጅ ነው ማለት ነው። የማቹሪቲ ስቴጅ ብለን የምንጠራው ኢቨን የወርልድ ዋይድ ኢሚቴሽን ብለን የምንጠራው ቶታሊ በቃ ፕሮዳክቱን ያንን ፕሮዳክት የሚመስል አይነት ፕሮዳክት ሎካሊ በቀላሉ ሰዎች ፕሮዲስ እያደረጉ ከውጭ ከሚመጣው ይልቅ እነሱ ጋር ምክንያቱም ከውጭ የሚመጣውን ዋጋው ይሄን ያክል ነው ከኛ የሚመጣው ምሳሌ ከውጭ መጥቶ የሚሸጠው ሜቢ የሆነ ሳሙና ሊሆን ይችላል ኦር የሆነ አይነት ፕሮዳክት ሊሆን ይችላል ዋጋው ይኖራል። ዘን ያን ግን ሎካሊ ፕሮዲስ የሚያደርጉ ካምፓኒዎች ፕሮዲስ የሚያደርጉበት ብር በጣም ያነሰ ነው። ሶ ወርልድ ዋይድ ኢሚቴት ይደረጋል ነው ሲ ኮንሴፕቱ አይዲያ ወርልድ ዋይድ ኢሚቴት ይደረጋል። ሶ ያንን ፕሮዳክት የሚመስል አይነት ፕሮዳክት በቀላሉ ማንኛውም አይነት አገር ያንን ፕሮዳክት ፕሮዲስ ማድረግ ይጀምራል። ስለዚህ ሁሉም ካንትሪዎች ኦልሞስት ያላቸው የኤክስፖርት መጠን ለሆነ አይነት ፕሮዳክት ዲክላይን የሚያደርግበት አይነት ስቴጅ ይደርሳል።
ወይ ደግሞ በቃ ቶታሊ ዲማንዱ ምን ይሆን ማለት ነው no more new demands for or anywhere ነው ስለዚህ ለሆነ ፕሮዳክት ያለው ዲማንድ ኤን በየቦታው ያርጋ ማለት ነው ይቀንሳ ማለት ነው ኖ ኢሚቲየት ብቻ ስለሚደረግም ላይ ይችላል ኦልሞስት ያለው ዲማንድ ዌል ካልቲቬት የሚደረግ ከሆነ ሶ ለዛ ፕሮዳክት የሚኖር አይት ዲማንድ ስራውት ታይም ይቀንስ ይመጣል ማለት ነው ፎር ኤግዛምፕል አሁን የሆነ ብላክ ቲቪ ቢሆን ያንድ ወይ ደግሞ እነዚህ የድሮፕ ቦርድ አይበራት ቲቪዎቻን ብንመለከት ኦልሞስት ለዛ አይነት ያለው ዲማንድ ኦልሞስት ዌል ካልቲቬት የተደረገ ነው ለዛ ያለው ዲማንድ በጣም የቀሰቀሰ የመጣበት ነው ስለዚህ አንደኛ ሰው ወርልድ ዋይድ ኢሚቲየት መደረጉን ብቻ ላይ ብቻ ነው እሺ አንዱ ምክንያት ግን ወርልድ ዋይድ ኢሚቲየት ተደረጉ ያንን ፕሮዳክት የሚመስል አይነት ፕሮዳክቶች በቀላሉ በትንሽ ፕራይስ እዛው ሎካሊ ፕሮዲውስ ስለሚደረጉ የወርልድ ዋይድ ፕሮዳክቶች ኢሚቲየት ስለሚደረጉ ሶ የወርልድ ዋይድ ኢሚቴሽን ነው ማለት ነው ዘን የወርልድ ዋይድ ኢሚቴሽን አለ ማለት መጨረሻ ላይ ወደ ምንድርሳ ማለት ነው ወደ ሪቨርሳል ደርሳል ማለት ነው ወደ ሪቨርሳል ይደርሳል ሶ እዚ ላይ ከዚህ በኋላ ሞር ኦፍ ሊስት ዴቨሎፕድ ካንቲኒበል ካንትሪዎች ራሱ የን ስቴጅ ላይ ኦልሞስት ያን ፕሮዳክት ፕሮዲስ የሚያደርጉት አይነት ስቴጅ ነው ስለዚህ ሪቨርስ ያደርጋል ካምፓኒው ምን እንደሚያደርገው ማለት እንደ አዲስ ወይ ሌላ ፕሮዳክት ይዞ መጥቶ የማስተዋወቅ ወይ ደግሞ ምናልባት ያልተሟላ ፍላጎት አለው ለሚያስባይ አይነት ማርኬት ካለ እዛ ማርኬት ላይ የሚሄድ ግን ሞር ቤተር ሪኮመንድ የሚደረገው ዳይቨርሲፋይ የማድረግና ሌሎች ፕሮዳክቶችን ኢንትሮዲዩስ የማድረግ አይነት ነገሮች ናቸው ሪኮመንድ የሚደረጉት ያቱም ኦልሞስት ወርልድ ዋይድ ኢሚቲት የተደረገ አይነት ፕሮዳክት ከሆነ ለዛ ፕሮዳክት የሚኖረው ፍላጎት በጣም ይቀንሳል ሶ ሪቨርስ ያደርጋል ነው ያ ማለት በድሮ ቋንቋ ዲክላይን ያደርጋል ነው ዲክላይን ያደርጋል ሶ በፊት የምናቃቸው የፕሮዳክት ላይፍ ሳይክል ኢንትሮዳክሽን ግሮዝ ማቹሪቲ እና ዲክላይን ነበረ ወደ ኢንተርናሽናል ማርኬት ግን ስንመጣው የሎካል ኢኖቬሽን ኦቨርሲ ኢኖቬሽን ማቹሪቲ ዘን የወርልድ ዋይድ ኢሚቴሽን እና ፋይናሊ የሪቨርሳል ስቴጅ ነው የሚኖረው ማለት የሪቨርሳል ስቴጅ ይኖራል ማለት ነው ወደ ሌላኛው ፕሮዳክት ፖሊሲ ነው ሶ ፕሮዳክት ፖሊሲ ብለን የምንጠራው ምንድነው ስንል እንግዲህ አንድ ካምፓኒ ስለ ፕሮዳክት የሚያወጣቸውን ፖሊሲዎች ነው ሶ ኢትስ ሞር ኦፍ ኮንሰርን ዊዝ ዲፋይኒንግ ዘ ታይፕስ ዘ ቮሊም ኤንድ ታይሚንግ ኦፍ ፕሮዳክት ነው በውስጡ ብዙ ነገሮችን ይይዛል በተለይ ከሚክስ አንጻር ከፕሮዳክት ፕላኒንግ አንጻር ከብራንዲንግ አንጻር ከፖዚሽኒንግ አንጻር ከፓኬጂንግ አንጻር ያሉ ኮንሰርኖችን በሙሉ የሚይዘው we call it product policy ብለን እንጠራዋለን ማለት ነው it's more of general united rules ሲሆን ያ በማኔጅመንት ሴታፕ የሚደረግ ሲሆን more of ፕሮዳክታችን better ለማድረግ ሲባል ሴት የሚደረግ ኤለመንት ነው ማለት ነው ሴት የሚደረግ ኤለመንት ነው ማለት ነው another part in this product discuss እናደርግ የምናየው ኮንሰርን የstandardization እና የadaptation ጉዳይ ነው so standardization and adaptation basically ቅድም እንዳልኳችሁ በተቻለ መጠን ከስተመር ትልቅ ቫልዩ የሚኖረውና የኛ ፕሮዳክት ሞር የሚፈልገው ፕሮዳክቱ አዳፕት የሚደረግ አይነት ፕሮዳክት ሲሆን ነው ከራሱ ከስተመር አንጻር ሞር ካስተማይዝ የሚደረግ አይነት ሲሆን ነው ስንል ነበር ነገር ግን አንዳንድ ጊዜ ፕሮዳክቶች ስታንዳርዳይዝድ ይሆናሉ ይሲ ስታንዳርዳይዝድ ኤኒዌር ኤኒታይም ፕሮዲዩስ የሚደረግ አይነት ምርቶች ስታንዳርዳይዝድ የሚደረግ አይነት ማለት በሁሉም ማርኬት ላይ ተለያየ አይነት ሀገር ላይ ተመሳሳይ አይነት ፕሮዳክቶች የሚቀርቡበት አይነት ሴናሪዮ አለ ሶ ያንን ነው ስታንዳርዳይዜሽን ብለን የምንጠራው ወይ ደግሞ a product designed originally for a local market is exported to other countries with virtually no change ያለ ምንም አይነት ለውጥ በቃ ለሎካል ማርኬት ብለን ፕሮዲስ ያደረግነው ምርት ወደ ሌሎች ካንትሪ ኤክስፖርት የምናደርግበት ነው means ያንን ነው product standardization ወይ ደግሞ በጣም የሆነች ማይነር የሆነች word translation ወይ ደግሞ or minor የሆነች cosmetic change በስተቀር ሙሉ ለሙሉ በቃ ፕሮዳክቱን ምንም አይነት ለውጥ ሳናደርግበት የምናደርገው ከሆነ ወይ ፕሮዳክት ስታንዳርዳይዜሽን ብለን እንጠራዋለን ፕሮዳክት ስታንዳርዳይዜሽን ምን ተብሎ ይጠራል መሰላችሁ one size fits for all ተብሎ ይጠራል ማለት አንድ ሳይዝ ሆኖ ለሁሉም ምን የሚያደርግ ፊት የሚያደርግ ነገር ከሆነ ያንን ወይ ስታንዳርዳይዜሽን ተብሎ ይጠራል ስታንዳርዳይዜሽን major አላማው ኢኮኖሚስ ኦፍ ስኬል ማምጣት ነው ያ ማለት በተለይ ዘ ሚን ኮመን ቦናይት ፊክስድ ኮስት በጣም ብዙ አይተሞችን ፕሮዲስ በማድረግ እዚህ ማቅረብ ነው ሶ as much as possible የዩኒት ኮስቱ ሎስት ማድረግና የግሎባል ኢኮኖሚስ ኦፍ ስኬልን ማምጣት ፕሮዳክቲቪቲን ኢንክሪዝ ማድረግ የስታንዳርዳይዜሽን አላማ ነው ማለት ነው ኦር ምን ምን ፕሮሞት ያደርገዋል ስንል እንዳውም የኮንቨርጀንስ ኢን ካስተመር ፕሪፈረንስ ሊሆን ይችላል ወይ ነው እንዳጠቃላይ ያለው የኢንካም አክሮስ ዘ ታርጌት ካንትሪስ ዊዝ ዘስ ኢኮኖሚክ ዴቨሎፕመንት ኤንድ ትሬድ ሊሆን ይችላል ሜቢ ኦር ሜቢ ፕሮዳክቱን ፕሮዲስ የምናደርገው ወይ ነው ፕሮዳክቱን ፋይናል የሚሸጥበት አይነት ማርኬት ላይ ያለው የዚር ኢኮኖሚክ ዴቨሎፕመንት ሜቢ ተመሳሳይ የሆነ አይነት ነገሮች ሊሆን ይችላሉ በተለይ ከግሎባል ፕሮዳክቶች ደግሞ የሚኖር ኮምፒቲሽን ሊኖር ይችላል አንዳንዴ ወደ ስታንዳርዳይዜሽን እንድንገባ የሚያደርገን ይህ ምሳሌ የሆነ የለስላሳ ምርት ከሆነ ያኔ የለስላሳ ምርት ስታንዳርዳይዝድ ማናደርገው ከሆነ ስታንዳርዳይዝድ አድርገው የሚሸጡ የለስላሳ ምርቶች የእኛን ምርት ምን ሊያደርጉት ይችላሉ ከገቢ የሚያስወጣት አይነት ነገር ነው ማለት ስለዚህ ሞር ወደ ምን ልንሄድ ይችላል ማለት ነው ኦልሞስት ስታንዳርዳይዝድ ተደርገው ፕሮዲውስ ለሚያደርጉ አይነት እኛም ወደዛ ራሳችንን የማሳደግና ግሎባሊ ፕሮዳክታችንን የማስተዋወቅ አይነት ነገሮች ነው ምክንያቱም
የግሎባል ፕሮዳክቶች ኮምፒቲሽን በጣም ሃይ ስለሚሆን ማለት ነው። እሺ ሃይ ስለሚሆን ፎር ኤግዛምፕል አንዱ ኢትዮጵያ ውስጥ ድረስ ለሳይተም ፕሮዲስ ቢያደርግ የኮካ ኮላ ኤፌክት ትልቅ ነው የሚሆነው። ስለዚህ ወደ ምን ሄዳ ማለት ወደ ግሎባል ማርኬት የማሳደግ አይነት ነገሮች ይኖራሉ። የኢንተርናሽናል ኔት ብራንድ አዌርነሶችን ክሬት ማድረግ ሜቢ ሞር ሪኮመንድ ይደረጋል። ስለዚህ ከዛ አንጻርም አንዳንድ ስታንዳርዳይዜሽን ሞር ሪኮመንድ ይደረጋል። እንዳልኳችሁ ግን ትልቁ የኮስት ቤኔፊት ነው። ምክንያቱም ምንም ከስተማይዝ የሚደረግ ነገር የለም። ኦልሞስት በቃ ተመሳሳይ ነው ሂደቱ ምናምኑ ፕሮሰሱ። ስለዚህ ከዚህ አንጻር ስታንዳርዳይዝድ ይደረጋል ነው። ያኛው የአዳፕሽን ጉዳይ ነው። አዳፕሽን ብለን የምንጠራው ሞር ኦፍ ከእያንዳንዱ ካልቸር ጋር ከእያንዳንዱ የኢንዲቪጁዋልስ ጋር ኦር ከእያንዳንዱ የግሩፕ ኒድስ አንጻር ከስተማይዝ የምናደርግበት ኒድ ኮሊት ፕሮዳክት አዳፕሽን ተብሎ ይጠራል። ይሄኛው በብዛት በቃ ኢንተርምስ ኦፍ ቮሊዩም ሎው ሊሆን ይችላል፣ ነገር ግን የፕሮዳክት እንትኑ ፕሮዳክት ከስተማይዝ ይደረጋል ከእያንዳንዱ አንጻር። ምክንያቱም በውስጡም ተብሎ ይጠራል ሞር አባውት ሎካላይዜሽን ከስተማይዜሽን ወይም ደግሞ ዲፈረንሽሽን ተብሎ ይጠራል ማለት ነው። አዳፕሽን ስንል ምክንያቱም ከሆነ ካልቸር ጋር ሊሄድ በሚችል መልኩ አዳፕት ነው የምናደርገው። ከዛ ከሆነ አይነት ፕሪፈረንስ ጋር ከሆነ አይነት የሳይኮ ግሪፕ ጋር ከሆነ ብቻ ሰግመንት ካደረግነው አይነት ግሩፕ ጋር ሊሄድ በሚችል መልኩ ከስተማይዝ የምናደርገው ከሆነ ሎካላይዝ አድርገን ፕሮዲስ የምናደርገው ከሆነ ኦር ዲፈረንሽት ለማድረግ የምንጥር ከሆነ ያንን ፕሮዳክት አዳፕሽን ብለን እንጠራዋለን ነው። ምንድን ነው ፕሮዳክት አዳፕሽን እንዲኖር ፎርሱ ምንድን ነው ስንል፣ የመጀመሪያው ሜቢ የከስተመር ፕሪፈረንስ የተለያየ መሆኑ እንዲሁም ደግሞ በታርጌት ኢኮኖሚዎች ውስጥ ወይ በታርጌት ካንትሪዎች ውስጥ ያለው የኢንካም ዲፈረንስ ሜቢ ቅድም ያሁን የኢንካም ሲሚላሪቲም ስታንዳርዳይዝ ለማድረግ ያግዛል ብለናል። ደግሞ አንዳንዴ የኢንካም ዲፈረንስም በተመሳሳይ መልኩ ደግሞ ፕሮዳክትን ከስተማይዝ እንድናደርገው፣ ምክንያቱም ለአሜሪካ ማርኬት ፕሮዲስ ያደረግነውን ፕሮዳክት ሜቢ ለኢትዮጵያ ማርኬት ላይ ሊሆን ይችላል። ምክንያቱም አሜሪካ ማርኬት ላይ ያላቸው ፐርካፒታል ኢንካም እና ኢትዮጵያን ፖፕሌሽን ያለው የፐርካፒታል ኢንካም ተመሳሳይ ስላልሆነ ለሆነ የኳታር እና ኢትዮጵያ የሆነ አፍሪካ ሀገር ማየት እንችላለን ከዚህ አንጻር ኢንካም ያላቸው ኢንካም የተለያየ ሊሆን ይችላል። ስለዚህ ልክ እንደ ኢንካም ሌቭላቸው ከስተማይዝ ማድረግ ነገር ምሳሌ አሁን ቻይና በጣም በዚህ የምታወቅ ንችላል። ለአፍሪካ ማርኬት የሚሆን ለኤሮፓ ማርኬት የሚሆን ለኤዥያ ማርኬት የሚሆን ከስተማይዝ የማድረግ ነገር ሎካላይዝ የማድረግ አይነት ነገር ይኖራል ማለት ነው። ሎካል ብራንድ ሪኮግኒሽን ሞር ቢውልድ ለማድረግ እንዲሁም በተለይ ከዶሜስቲክ ፕሮዳክቶች አንጻር ያለን ኮምፒቲሽን ለመቋቋም ስንልም ሊሆን ይችላል። ፕላስ ደግሞ አንዳንድ የሬጉላቶሪ ሪኳየርመንቶች ሊሆን ይችላል የኳሊቲ አንጻር የሴፍቲ ቴክኒካል ስፔሲፊኬሽን እንዲሁም የዶሜስቲክ ኮንተንት ብለን እንጠራቸዋሉ። ሶ ከዚህ አንጻርም ፕሮዳክቶችን ከስተማይዝ የማድረግ ነገር ሎካላይዝ የማድረግ ነገር ኦር አዳፕት የማድረግ ነገር ይሆናል። ምሳሌ አሜሪካ ማርኬቶች ለመሸጥ የኤፍዲ አፕሮቫል ሊኖር ይችላል። ኦር ኢሮፕ ማርኬት ላይ አይተሞችን ፕሮዲስ አድርገን ለመሸጥ ከፈለግን የአይሶ ሰርቲፊኬሽን ሊኖረን ይገባል። ሶ ከእንደዚህ አይነት የሬጉላተሪ ፍሬምወርኮችን ፕሮዳክቶችን አዳፕት እንድናደርግ ያግዘናል። ከዛም በዘለለ የገቨርንመንት ማንዳቶሪ ዩናይትድ ስታንዳርዶች ሊኖሩ ይችላሉ። አንዳንድ ጊዜ ያሉ ስታንዳርዶች ሊኖሩ ይችላሉ። ምሳሌ ከኤሌክትሪክ አንጻር ሊሆን ይችላል። ከሌሎች አይነት የሜዥርመንት ስታንዳርዶችም ሊሆን ይችላል። ሲ እነዚህ ነገሮች በተለያየ ሀገር ላይ ያሉ ስታንዳርዶች ሊለያዩ ይችላሉ። ሶ ባለፈው ዲስከስ ስናደርግ በጣም ብዙ አንዳንድ ምሳሌ ሲምፕል ዩናይትድ ክላይሜቶች ራሱ ኢምፓክት አላቸው ስንል ነበር። ሶ ከክላይሜት ኮንዲሽን አንጻር፣ ከፖለቲክ ስርዓቱ አንጻር፣ ከኢኮኖሚ ስርዓቱ አንጻር ካላቸው የሜዥርመንት ስታንዳርድ አንጻር ሊሄድ በሚችል መልኩ አይተሞች አንዳንዴ አዳፕት ሊደረጉ ይገባቸዋል። እንዲሁም ሌሎች አይነት ከፊዚካል አፒራንስ አንጻር ሊሆን ይችላል። የክላይሜት ኮንዲሽን ያልኳቸዋለ። ከዛ ሜይ ቢ አንድ ሀገር ላይ የሚኖሩ ሰዎች ረጅም ሊሆን ይችላሉ፣ አጭር ሊሆኑ ይችላሉ። ምክንያቱም እንደ ሀገር ደረጃ ረጃጅም አይነት ሰዎች ያሉባቸው አጫጭር አይነት ሰዎች ያሉባቸው ና ይለያየው። ሶ ለሆነ አይነት ሀገር ፕሮዲስ ያደረግን ለረጃጅም ሀገር ረጃጅም የሆኑ ሰዎች ያሉባቸው ሀገሮች ፕሮዲስ የተደረገ ልብስ አመተን አጫጭር ሰዎች የሚኖርበት አይነት ሀገር እንሽጥ ብንል አይሆንም። ስለዚህ ከዚህ አንጻር መማረግ አለ በማለት አዳፕት ማድረግ ይጠበቅብናል። ፊዚካል አፒራንስ ብለን የምንጠራው የፊዚካል ዲስትሪቢሽን ጉዳይ፣ የዩዘር ሀቢት አንጻር፣ ኢንቫይሮንመንታል ካራክተሪስቲክስ፣ ፕራይስ፣ ሂስቶሪካል ፕሪፈረንስ፣ ሎካል ከስተም ካልቸር ብለን የምንጠራቸው ለአጠቃላይ ፕሮዳክትን አዳፕት ለማድረግ የሚያግዙን ኤለመንቶች ናቸው ማለት ነው። ሌላኛው የፓኬጂንግ እና የብራንዲንግ ኢሹ ነው። ሶ በተለይ ስለ ብራንዲንግ ስለ ፓኬጂንግ ዲስከስ ነር እንግዲህ እነዚህ በጣም የፕሮዳክት አንዱ ፓርት ናቸው። ፕሮዳክት ብቻውን ተነጥሎ የሚቀርብ ሀሳብ አይደለም። ብራንዲንግ፣ ፓኬጂንግ፣ ሌብሊንግ ለምንጠራቸው ኮንሴፕቶች እንዲሁም ሌሎች አይነቶችም በተለይ ፕሮዳክት ኢንዲቪጁዋል ዩኒቲ ፕሮዳክት አክቲቪቲ ተብሎ የሚጠቀሱ ኤለመንቶች አብሮ መካተት ይጠበቅባቸዋል ነው። ሶ ስለ ብራንዲንግ ስለ ፓኬጂንግ ስናወራ እዛ ውስጥ በጣም ኬርፉል አይነት ኮንሲደሬሽን ማድረግ ይጠበቅብናል። የምንጠቀመው ላንጉጅ ሊሆን ይችላል፣ ከለር ሊሆን ይችላል፣ ከስተም ሊሆን ይችላል፣ ኤስቴቲክስ ሊሆን ይችላል፣ ፕሌስመንት ሊሆን ይችላል። እነዚህ አጠቃላዮች በደንብ ኮንሲደር መደረግ ይጠበቅባቸዋል
ባለፈው የሆነች አንድ የኦኬ ሳይንን እንኳን ስንመለከት በተለያየ አይነት ሀገር የተለያየ ኢንተርፕሬቴሽን ያላቸው። ስለዚህ የምንጠቀመው ብራንዲንግ ላይ ያለውን የላንጉጅ ጉዳይ፣ የከለር ጉዳይ፣ የከስተም ጉዳይ፣ የኤስቴቲክስ ጉዳይ እና የፕሌስመንት ጉዳይ ትልቅ የሆነ አይነት ቫሉ መሰጠት ይጠበቅበታል ፓኬጂንግ የፓኬጂንግ ዲሲሽናችን በተቻለ መጠን እንዲህ ትራንስፖርት ሊደረግ ይችላል። አንድ መት ከሌላ ከአንድ ቦታ ሌላ ቦታ ሰዎች ስቶር ሊያደርጉት ይችላሉ ምናምን ነገር። ሶ ከእነዚህ አይነት ኢሾች አንጻር ሁሉ ሊሆን የሚችል ማለት ምሳሌ አንድ መት ከአንድ ቦታ ሌላ ቦታ ሲጓጓዝ በተቻለ መጠን ጠንካራ የሆነ ሊሆን ይችላል። የተለያየ ክላይሜት ኮንዲሽኖች ሊቋቋም የሚችል አይነት ፓኬጂንግ ይችላል ስቶር ሲደረግ። ከተለያየ አንጻር ብቻ ቤተር የሚባል አይነት የፓኬጂንግ ዲሲሽን ሊኖረን ይገባል። ምክንያቱም ፕሮዳክታችንም መደረግ ስለሌለበት ኢንፍሉዌንስ መደረግ ስለሌለበት፣ ምክንያቱም የሚሄዱ መድኃኒት ከሆነ ውስጥ ያለው መድኃኒት ሳይጎዳ ከአንድ ቦታ ሌላ ቦታ ሊጓጓዝ የሚችልበትን መንገድ መፍጠር ይጠበቅብናል ማለት ነው። ለየት አድርገን ለማየት ያክል ወነጣጠን ለማየት ያክል እንግዲህ የመጀመሪያው ብራንዲንግ ነው። ሶ ብራንድ ብለን የምንጠራው እንግዲህ ኤኒ ኔም ሊሆን ይችላል፣ ተርም ሊሆን ይችላል፣ ሲምቦል ሊሆን ይችላል። ብቻ አንድን ካምፓኒ ምን የሚያደርግልን የሚለይልን ነገር ነው። የሚለይልን ነገር ኦር ፐርሰናላይዝ የሚያደርግልን ነገር ኮሪት ብራንዲንግ ተብሎ ይጠራል። እሺ ብራንዲንግ ተብሎ ይጠራል። ምሳሌ ይህን ስም ካለ ያ ስም ለእኔ ብራንድ ነው፣ መለያይ ነው ማለት ነው፣ መጠሪያዬ ነው። ሰው ፕሮዳክቶች መለያቸው ኢት ሜይ ቢ ኔም ሊሆን ይችላል፣ ኢት ሜይ ቢ ስሎጋን ሊሆን ይችላል፣ ኢት ሜይ ቢ ናይክን ማየት ትችላላችሁ። ምልክት አለው፣ ስም አለው፣ ኢቨን ስሎጋን አለው፣ ራሱን የቻለ ስሎጋን። ባንክ ቤቶችን ማየት ትችላላችሁ፣ ራሳቸውን የቻለ ኔም አላቸው፣ ሲምቦል አላቸው፣ የሆነ ስሎጋን ይኖራቸዋል። እነዚህ እንዳጠቃላይ ብራንዲንግ ተብሎ ይጠራሉ። ምክንያቱም አንድን ካምፓኒ ከሌላ ካምፓኒ የምንለይበት ዲፈረንሽት የምናደርግበት ፐርሰናላይዝ የምናደርግባቸው ነገሮች ናቸው ማለት ነው። ሰው እንደ አጠቃላይ ፕሮዳክቶች የሚሰጣቸው ብራንድ ብሪፍ የሚያደርግ መሆን ይጠበቅባቸዋል። ክሬቲቪቲን የሚያሳይ መሆን ይጠበቅባቸዋል። አስማች አስ ፖሲብል በተለይ ኢንተርናሽናል ማርኬት ላይ ጆይን ማድረግ የምንፈልግ ከሆነ በተቻለ መጠን በብዙ ቦታዎች ላይ ኮመን ዩናይት ተርሞችን በመጠቀም ከዛ አንጻር ቢደረግ ቤተር ነው። ካልቸራል ሪሰርቾችን በመስራት በተቻለ መጠን ሁሉም ቦታ ላይ የሆነ ተመሳሳይ አፒራንስ እንዲኖረው አቀባበል እንዲኖረው ማድረግ ብንችል ጥሩ ነው ማለት ነው። ያኛው ጉድ የሆነ አይነት ኔም እንግዲህ ቫሊዩብል አይነት አሴት ነው። አሁን ላይ ስሞች ይሸጣሉ፣ ብራንዶች ይሸጣሉ። እነዛ ሲሸጡ በጣም ኢቨን አሁን ካላቸው ፊዚካል ዩናይትድ ሪሶርስ በላይ ማለት ሰዎቹ አሁን ላይ ካላቸው ባንካቸው ውስጥ ካስቀመጡት ወይ እንዳጠቃላይ ያላቸው ሀብት ተሸጦ ከሚያገኙት በላይ ያላቸውን ብራንድ ቢሸጡት የሚያገኘው ብር ሁሉ የሚበልጥበት አይነት ሴናሪዮ ነው ያለው። ምክንያቱም ጥሩ ስሞች በጣም ትልቅ የሆነ አሴት ነው ያላቸው። ስለዚህ ለእሱ በጣም መጨነቅ ይጠበቅብናል። ስራችንን በተቻለ መጠን ከዛም አንጻር መቃኘት ይጠበቅብናል። ብራንዲንግ ዋናው ዓላማው ምንድነው ስንል እንግዲህ አይደንቲፊኬሽን መፍጠር ነው። ቅድም ነግሬያቸዋለሁኝ፣ መለያን መፍጠር ነው። ያኛው በተቻለ መጠን እንግዲህ አዌርነስን ክሬት ለማድረግ ነው። ፕላስ የሆነ አይነት ኳሊቲ ሌቭልን እንዳለ የኳንቲቲውን ሳትስፋክሽን እነዚህን ጋራንቲ ለማድረግ በተለይ ሌቭል ኦፍ ኳሊቲዎችን በደንብ ጋራንቲ ማድረግ ከፈለግን ዊ ኒድ ቱ ሜክ ብራንድ ይፈልጋል። ሲ ብራንድ ይፈልጋል። ምሳሌ ሰው ጫማ መግዛት ሲያስብ አይምሮ ውስጥ የሚመጣው የሆነ ብራንድ ሊሆን ይችላል። ያንን አይነት ሌቭል ኦፍ ኳሊቲ ኦር አስዩም የሚያደርገው ጋራንቲ የሚሰጠው አንዳንዴ ብራንዱ ነው ማለት ነው። ዘን በተለይ ፕሮሞሽን በጣም ለፕሮሞሽን በጣም ያግዛል። ሴልስን በጣም ኢንዲውስ ያደርጋልም ተብሎ ይታሰባል። ከዚህ አንጻር ብራንድ መሰረታዊ ነገር ነው። ለአዘር ፓርቲዝ የብራንድ ኦሪጂንስ ኤንድ ሴሌክሽን እናያለን። ብራንድ ከምን ከምን ይመነጫል ስንል አንዳንዶቹ እንግዲህ ከፈርም ፋውንደርስ ነው፣ ከሰዎቹ ስም ተነስቶ የብራንድ ኔሞች ይመጣሉ። አንዳንዴ ከቁጥር ከነምበሮች ሊመጡ ይችላሉ ብራንዶች። ለኛ ኮይንድ ከሚሆኑ አይነት ወርዶች ምሳሌ ሶኒ እና ኤሪክሰን አንድ ላይ ኮምባይን አድርገው ሶኒ ኤሪክሰን የተባሉ ልክ እነዛ ፈርም ፋውንደርስ ሜይ ቢ አንዳንዴ ከሰዎቹ ስም የተነሳ ሰዎቹ ከራሳቸው ስም ይመጣሉ። የዚህ አይነት የብራንድ ኦሪጂን ስለን የምንጠራቸው ሃይልን ስንልክት ሞሮ ብራንድ ኦሪጂን የፈርም ፋውንደር ነው። ሶ ሃይል ሪዞርት ልክ እንደዛ ማለት ሌተር ሴንድ ነምበርስ የሚጠቀሙ አሉ። ስለዚህ ከዚህ እነዚህ አንጻር የብራንድ ኦሪጂኖች ይመጣሉ ነው። በተቻለ መጠን የብራንድ ኔም ሴሌክት ስናደርግ ምን ኮንሲደር ማድረግ አለብን ስንል የመጀመሪያው ኔጋቲቭ ኮኔክቴሽን ሊሰጥ የሚችል አይነት ብራንድ ኔምን እነሱን ሪሙቭ ማድረግ ይጠበቅብናል። አስማች አስ ፖሲብል ኮንሲደር የምናደርገው የብራንድ ኔም ፕሮዳክት ኢሜጅን በደንብ ሪፍሌክት ሊያደርግ የሚችል ቢሆን ሪኮመንድ ይደረጋል። ሌላኛው በፎሪን ላንጉጅም ውስጥ ጥሩ ተቀባይነት ሊኖር የሚችለው አይነት ቢሆን እሱን በተመሳሳይ መልኩ ሪኮመንድ ይደረጋል። ፎሪን ላንጉጅ ውስጥ ራሱ ያለ ማለት በቀላሉ ኢንተርፕሬት ሊደረግ የሚችል ወይ ደግሞ በዛ ሀገር ቋንቋም ኢቭን አንዳንዴ ያው ስም በእርግጥ ኢንተርፕሬት አይደረግም፣ ግን በተቻለ መጠን ሲተዋወቅ አክሴፕታንስ ሊኖር የሚችል ኦር ሲምፕል የሆነ አይነት ቢሆን ሞር ሪኮመንድ ይደረጋል። ላኛው ብራንድ ኔማችን በተቻለ መጠን ዩኒክ ቢሆን ዲስቲንክቲቭ ቢሆንም ሪኮመንድ ይደረጋል። ኢንተርናሽናል አይነት ብራንድ ኔሞችን ለመጠቀም እሱን ኮንሲደር ማድረግ አለብን። ሌላኛው ደግሞ በተለይ ከሌጋል አስፔክት አንጻርም እሱንም በተመሳሳይ መልኩ ኮንሲደር ማድረግ አለብን ብራንድ ሴሌክት ስናደርግ። ለእኛ ብራንድ ስትራቴጂዎች አሉ፣ እዚህ ውስጥ ወደ 5 አካባቢ የሚደርሱ የብራንድ ስትራቴጂዎች አሉ ካምፓኒዎች የሚከተሏቸው።
ለምሳሌ አንዱ የላይን ስትራቴጂ ተብሎ ይጠራል ኦር ላይን ኤክስፔንሽን ተብሎ ይጠራል። ላይን ኤክስቴንሽን ብለን የምንጠራው እንግዲህ የአይነት የብራንዲንግ ስትራቴጂ ቤዚካሊ መሰላችሁ የሚያደርገው አንድ ካምፓኒ አዲሽናል የሆነ አይተሞችን በሴም ቦናይቴ ፕሮዳክት ካታጎሪ መጨመር ነው። ሶ አንድ ሴም ቦናይቴ ብራንድ ኔም ተጨማሪ አይነት የፕሮዳክት ካታጎሪዎችን ማቅረብ፣ ምናልባት ከፍሌቨር አንጻር ሊሆን ይችላል፣ ከፎርም አንጻር ሊሆን ይችላል፣ ከከለር አንጻር ሊሆን ይችላል፣ ከኢንግሪዲየንት አንጻር ሊሆን ይችላል፣ ከፓኬጂንግ ሳይድ አንጻር ሊሆን ይችላል። ይህንን ዊ ካል ኢት ላይን ኤክስቴንሽን ብለን እንጠራለን ማለት ነው። ምሳሌ የአንድ የመጠጥ አይነት ከሆነ በቫኒላ በምናምን ያን እንደምናቀርበው ሶ ይሄ የኤክስቴንሽን ጉዳይ ነው ማለት ነው። ኢንተርምስ ኦፍ ፍሌቨር ሶ አንድ ተመሳሳይ አይነት ብራንድ የምንጠቀመው ግን ፕሮዳክት ካታጎሪው ተመሳሳይ ነው፣ ሴም ዩናይት ብራንድ የምንጠቀመው ነገር ግን ምን ቀይረው ውስጥ ላይ ፍሌቨሮች ሊሆን ይችላል፣ ፎርሙ ሊሆን ይችላል። ሶ በተለያየ አይነት ማንጎ ሊሆን ይችላል፣ ፐርፕል ሊሆን ይችላል፣ ማንጎ ሊሆን ይችላል፣ በፓፓያ ሊሆን ይችላል፣ በቫኒላ ሊሆን ይችላል፣ በኤኒቲንግ ባሉ አይነት የፍሌቨር አይነቶች ማቅረብ ሊሆን ይችላል። ሶ ዊ ኮል ኢት ይህንን ላይን ኤክስቴንሽን ተብሎ ይጠራል ማለት ነው። ላይን ኤክስቴንሽን ተብሎ ይጠራል። ሶ ተመሳሳይ ኮን ፕሮዳክቱ ግን የተለያየ አይነት ፍሌቨር አለው። ሶ ያንን ኮካኮላ ቫኒላ፣ ኮካኮላ ምናምን፣ ኮካኮላ ኖ ሹገር፣ ኮካኮላ ምናምን እየተባለ የሚቀርቡ አይነት ሲ ይህንን ዊኮሉት ላይን ኤክስቴንሽን ብለን እንጠራዋለን። ላኛው የብራንድ ኤክስቴንሽን ተብሎ ይጠራል። ብራንድ ኤክስቴንሽን ብለን የምንጠራው እንግዲህ ኤግዚስቲንግ ናይት ብራንድ ኔሞችን ወደ አዲስ ናይት ወደ ፕሮዳክት ካታጎሪ እንጠቀማቸው ከሆነ ያንን ዊኮሉት ብራንድ ኤክስቴንሽን ብለን እንጠራዋለን። ፎር ኤግዛምፕል አሁን ናይክ ሲባል አይምሯችሁ ሲመጣው ጫማ ነው፣ ግን ከዛ በዘለለ ወደ ካልሲ ፕሮዲሰር ሊሆን ይችላል፣ ሌሎች አይነት ፓንቶችን ኦር ኢቨን ልብሶችን አፓረሎችን ኤኒ አፓረልስን ፕሮዲስ ያደርግ ናይክ እንጠቀም ከሆነ ያንኩት ብራንድ ኤክስቴንሽን ብለን እንጠራዋለን። ላኛው መልቲ ብራንድስ ነው። መልቲ ብራንድስ ብለን የምንጠራው እንግዲህ ሴም ዩናይት ፕሮዳክት ካታጎሪ ሆነ ግን የተለያየ አይነት ብራንድ ኔሞችን መጠቀም። ይሄ በተለይ ምሳሌ በቅርብ ምናልባት አይታችሁ ከሆነ ቲክቶክ ላይ ምናልባት ተመሳሳይ አንድ የውሃ ፋክተሪ እኮ አንድ ነው፣ ግን የተለያየ አይነት ስም እየሰጣችሁ ነው የሚወጣው። ፎር ኤግዛምፕል አበበ የሚባል ውሃ፣ ከበደ የሚባል ውሃ፣ ስቴር የሚባል ውሃ ሊሆን ይችላል። ነገር ግን ካምፓኒያቸው አንድ ነው፣ ግን ብራንዳቸውን የማድረግ ነገር የማለያየት አይነት ነገር ይ የማለያየት ነገር ይህን መልቲ ብራንድ ተብሎ ይጠራል። መልቲ ብራንድ ተብሎ ይጠራል። እንደነገርኳችሁ አንድ ካምፓኒ ነው፣ ካምፓኒ ውሃ ነው ውሃው። ነገር ግን ውሃውን በተለያየ አይነት ስም የማውጣት ይ ጤዛ ሊሆን ይችላል። እዛ ደግሞ አንድ ምናልባት ጥም ኦር የሆነ ሜይ ቢ በተለያየ አይነት ስም ይ ፎር ኤግዛምፕል አርባ ምንጭ ውሃ ሊሆን ይችላል። ግን ሌላኛው ደግሞ ሜይ ቢ በአርባ ምንጭን ኦር በምንጭ አይነት አድርጎ ፑልቶ ዋተር ሊሆን ይችላል። ሜይ ቢ ኢንተርምስ ኦፍ ጋሙኝ አድርጎ ኦር ሌላ አይነት ደግሞ ስም ይጨምርለት እና ጋሙ ዋተር ሊሆን ይችላል። ግን አንድ ካምፓኒ ነው። ያ ካምፓኒ ኦንሊ ቲንግ የሚያደርገው ምንድማት ነው? ተመሳሳይ ዩናይት ዋተር ነው፣ ግን በተለያየ ዩናይት ብራንድ ማድረግ ገበያ ላይ የማቅረብ ነገር፣ ይህን መልቲ ብራንድ ተብሎ ይጠራል። ለኛው ኒው ብራንድ ነው። ኒው ብራንድ እንግዲህ አዲስ የሆነ አይነት ብራንድን የምናስተዋውቅ ከሆነ ሲ ሜይ ቢ ያንን በተለይ አሁን አዲስ ወደ ሆነ አይነት ማርኬት ኢንጌጅ ስናደርግ አዲስ ብራንድ የምንጠቀም ከሆነ ያንን ኒው ብራንድ ብለን እንጠራዋለን። ለኛው የኮ ብራንድ ኮንሴፕት ነው። የኮ ብራንድ በተለይ ዱዋል ብራንዲንግ ተብሎ ይጠራል። ሁለትና ከዛ በላይ አይነት ዌል ናውን የሆነ አይነት ብራንዶችን ኮምባይን የምናደርግበት አይነት መካኒዝም ያንን ኮ ብራንድ ተብሎ ይጠራል። እዚህ ውስጥ የሶኒ ኤሪክሰንን ማግኘት ማየት እንችላለን። እሱ እዚህ ውስጥ የሚጠቀስ አይነት ምሳሌ ይሆናል ያስባለኝ። በአጠቃላይ ይህን ይመስላል የብራንዲንግ ጉዳይ። ሌላኛው እንግዲህ የፓኬጂንግ ኢሹ ነው። ፓኬጂንግም እንግዲህ አንዱ የፕሮዳክት ኢንተግራል ፓርት ነው። ቤዚካሊ ሁለት ፕራይመሪ ፐርፐዞች አሉት ፓኬጂንግ። አንዱ የፋንክሽናል ነው። ፋንክሽናል ስንል እንግዲህ ፕሮዳክቱን ፕሮቴክት ማድረግ ነው የፓኬጂንግ አንዱ አላማው። ስለዚህ የፋንክሽናል ፐርፐዝ አለው፣ ለኛ የፕሮሞሽናል ፐርፐዝ ነው። ፋንክሽናል ስንል ከተለያየ አይነት ፕሮዳክቱን አፌክት ሊያደርጉት ከሚችሉ ከተለያየ አይነት ሀርሞች ፕሮቴክት ማድረግ ነው። ከዛ በዘለለ ግን ፕሮሞሽናል አይነት ፐርፐዝ አለው። ፕሮሞሽናል አይነት ፐርፐዝ ስንል እንግዲህ ምርቶችን መቼስ ፓኬጂንግ ተደርጎ ሲታሸጉ ከላይ ሌብሊንግ ይኖራቸዋል፣ ስም አንድ ይኖራቸዋል። ያ ምርቶች የሚያደርግልናል ማለት ነው፣ ያስተዋውቅልናል ማለት ነው። ፕሮሞሽናል ብለን የምንጠራው ከዚህ አንጻር ነው። እንግዲህ በአጠቃላይ ለዛሬ ያስኩት ይሄን ይመስል ነበረ። ኢንተርናሽናል ፕሮዳክት ዲሲሽን ኤንድ ፕላኒንግ በአጠቃላይ ይሄን ይመስላል። የበለጠ ግን ሜይ ቢ ሞር ሪኮመንድ ማድረጋችሁ ስለ ፕሮዳክት በደንብ ማወቅ ከፈለጋችሁ ግን ፕሪንሲፕልስ ኦፍ ማርኬቲንግ ላይ ያዘጋጀሁትን የፕሮዳክት ቪዲዮ መለስ ብላችሁ እንድታዩት ጋብዛለሁኝ። ሊንኩን ወይ ኮሜንት ሴክሽን ላይ ፒን አድርጌ ያስቀምጥላችኋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። We'll be right back.